የመሰረተ ልማት አውታሮች ለአንድ ሀገር እድገት የሚያበረክቱት አስተዋጽኦ ቀላል የሚባል አይደለም። ይሁን እንጂ የሀገር ጥቅምን ወደ ጎን በመተው የግል ፍላጎታቸውን ያስቀደሙ ጥቂት ግለሰቦች በእነዚህ የሀገር ሀብት በሆኑ ንብረቶች ላይ የስርቆት ወንጀልን ጨምሮ ሌሎች ጉዳቶችን ሲያደርሱ ይስተዋላል። በዛሬው መሰናዷችን መሰረተ ልማት አውታሮች ላይ የተፈጸመውን የወንጀል ድርጊት መነሻ በማድረግ ተከታዩን መሰናዶ አዘጋጅተናል። በጉለሌ ክፍለ ከተማ ወረዳ 10 ጨፌ ሰፈር አካባቢ ከለሚኩራ ክፍለ ከተማ ተሽጦ በመሪት ሲሄድ ለተለያየ አገልግሎት የሚውሉ ኤሌክትሪክ አገልግሎትና የኢትዮ ቴሌኮም የሚዘረጉ የተለያየ አይነት ገመዶች በተደጋጋሚ በግለሰብ ቤት ተከማችቶ ከነ ተጠርጣሪዋ መያዙን የገለጹት በክፍለ ከተማው ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ምስክር ደምሴ ሲሆኑ ይህም ከማህበረሰቡና ከባለድርሻ አካላት ጋር የሚሰሩ ስራዎች ውጤት ያመጡ መሆኑን ማሳያ ነው ብለዋል። ቀደም ሲል በለሚኩራ ክፍለ ከተማ ፖሊስ መምሪያ የባቡር መሰረተ ልማት የኬብል ስርቆት የፈጸመ ግለሰብ ድርጊቱን ከፈጸመ በኋላ ተይዞ የት እንደሚሸጠው ምርመራ በሚያሰፉበት ጊዜ ጉለሌ ክፍለ ከተማ ወረዳ 10 ጨፌ መንደር ተብሎ ከሚጠራው ተጠርጣሪዋ ግለሰብ በምትኖርበት መኖሪያ ቤት ውስጥ የሚሸጥ መሆኑን በገለጸላቸው መሰረት የለሚኩራ ክፍለ ከተማ ፖሊስ መምሪያ ምርመራ ክፍል ቡድን ወደዚህ ቦታ በመምጣት በተጠርጣሪዋ መኖሪያ ቤት ውስጥ የተለያዩ የመብራት ኃይልና የኢትዮ ቴሌኮም መሰረተ ልማት ስርቆቶች ተከማችቶ የተገኘ በመሆኑ ተጨማሪ ማስረጃዎችን በማሰባሰብ ለክፍሉ አቃቢ ሕግ በማቅረብ ውሳኔ ለማሰጠት በሂደት ላይ የምንገኝበት ሁኔታ ነው ያለው። በመሰረተ ልማቶች ላይ በተለያየ መልኩ ጉዳት ሲደርስ ይስተዋላል ሲሉ የኢትዮ ቴሌኮም የፊዚካል ሴኩሪቲ ዲቪዥን ቺፍ ኦፊሰር አቶ ተስፋዬ የማንና በአዲስ አበባ ኤሌክትሪክ አገልግሎት የሕግ አገልግሎት ስራ አስኪያጅ አቶ ታሪኩ ማረጉ ተናግረዋል። በተለያዩ ጊዜ የተለያዩ አደጋዎች ይደርሳሉ። ሰው ሰራሽም የሆኑ ከሰው ሰራሽም ያልሆኑ እኛ እነዚህን አደጋዎች ወይም ችግሮች ምን ምንድናቸው ችግሮቹ የሚለውን በአራት ነው መንከፍላቸው። እኛ አንደኛው ሰው ሰራሽ የሆነው ሰው ሆን ብሎ የሚያደርስበት ሆን ተብሎ የሚደረግ እንለዋለን። ሁለተኛው ደግሞ በልማት ስራ ምክንያት የሚደርስ የልማት ስራ ሲባል የተዘረጉ መሰረተ ልማቶችን ሌላ የልማት ስራዎችን ለማከናወን ሲባል የቤት ግንባታ ሊሆን ይችላል፣ መንገድ ሊሆን ይችላል፣ መብራት ሊሆን ይችላል። በልማት ስራ ምክንያት ወይም በተለያዩ ግንባታዎች ምክንያት የሚፈጠር ነው። በሶስተኛ ደረጃ ደግሞ በተሽከርካሪ ብቻ የሚፈጠር ነው። ይሄ እንደ ሀገርም እንደ አዲስ አበባም በጣም በርካታ ስለሆነ በተሽከርካሪ ደግሞ የሚፈጠሩት የቆሙ ፖሎች ጋር አደጋ ሄዶ በመጋጨት ሊሆን ይችላል። የተወጠሩ ገመዶች ላይ ከመጠን በላይ በጫነ ወይም ቁመቱ ሚዝ እንትኑን ስታንዳርዱን ያልጠበቀ ሊሆን ይችላል። በተለያየ ጊዜ ደግሞ ከቆይታም ከምናምንም ረግበው ሲያበቁ እነዛ የረገቡትንም መበጠስም ሊሆን ይችላል። እነዚህ ደግሞ በተሽከርካሪ የሚደርሱ ብለን እናስቀምጣለን። በአራተኛ ደረጃ ግን በተፈጥሮ ደግሞ የሚከሰቱ አሉ። በሌሊት ላይ የሚፈጸሙ ወንጀሎች ናቸው በብዛት። በተለይ ወንጀሎቹን አይነት ለይተን ብንመለከት የንብረት ስርቆት አለ፣ ኤሌክትሪክ እቃዎች ስርቆት፣ የንብረት ማውደም አለ፣ እንደዚሁ ኤሌክትሪክ መሰረተ ልማትን ማውደም ማለት ነው። ህገወጥ ዝርጋታ፣ በህገወጥ መልኩ ቆጣሪ መለጠፍ የመሳሰሉ ወንጀሎች አሉ። የኃይል ስርቆት አለ። እነዚህ ናቸው በዋናነት እኛ ለይተን ለተለያዩ የፖሊስ መምሪያዎችን የምናቀርበው ማለት ነው፣ ወይም ደግሞ ለምርመራ የምናቀርባቸው የወንጀል ድርጊቶች እነዚህ ናቸው። የእነዚህ የመሰረተ ልማት አውታሮች መጎዳት የማህበረሰቡ የዕለት ከዕለት ኑሮ ላይ አሉታዊ ተጽዕኖ ከማሳደር ባለፈ እንደ ሀገር የሚኖረው ኪሳራ ከፍተኛ መሆኑ ተጠቅሷል። ይሄ ስፍራ ከእንደዚህ አይነት አገልግሎት ውጭ የሆነ ወይም ተቋረጠ ማለት ሊመጣ የሚችለውን ችግር በቀላሉ ማወቅ ይቻላል። አገልግሎቱ ያንን እኛ ደንበኛ ነው የምንለው ማንም አካል ያ ደንበኛ አገልግሎቱ ይስተጓጎላል። በዛች ዕለት የሚሰራቸው ነገሮች በሙሉ ብዙ ችግር ውስጥ ይገባል። አንዱ እሱ ነው። ሁለተኛ እንደ ተቋም ሊያገኝ የሚችለውን ወይም ያ ነገር ባይቋረጥ ያ ችግር ባይፈጠር ኖሮ ሊያገኝ የሚችለውን ገቢም ያሳጣዋል ተቋሙን። ገቢ ማሳጣቱ ብቻ ደግሞ አይደለም፣ ገቢ ማሳጣቱ አንድ ነገር ሆኖ ያንን ነገር ሜንቴን ለማድረግ መልሰ ለመጠገን ደግሞ
ገቢው ቀርቶ ሌላ ተጨማሪ ወጪም ነው የምታወጣው። ወጪ ማውጣቱ ብቻ አይደለም፣ ወጪዎች ደግሞ የሚወጡት ሁሉም ነገር በወጪ ምንዛሪ ነው የሚገዛው። ይህንን የመሰረተ ልማት ዝርጋታ ከስርቆትና ከጉዳት ለመታደግ ከማህበረሰቡና ከጸጥታ አካላት ጋር በመሆን ዘርፈ ብዙ ተግባራት እየተከናወኑ መሆኑንና በዚህም ተጨባጭ ለውጥ ማምጣት መቻሉን አቶ ተስፋዬ የማነና የአዲስ አበባ ኤሌክትሪክ አገልግሎት የሪጅናል ኮሙኒኬሽን ስራ አስኪያጅ አቶ በቀለ ያስረዳሉ። አዲስ አበባ ላይ በዘመቻ መልክ ተሰርቶ በዚህ አጋጣሚ ካሁን በፊት ምን ያ ሁኔታ በነበረ ጊዜም አቅርቤዋለሁ፣ አመስግኛለሁ። አዲስ አበባ ፖሊስ እጅግ በጣም በከፍተኛ ደረጃ ኢንቮልቭ አድርጎ ከኛ ጋር የራስ እስከሚመስል ድረስ ቤት ለቤት እየሄዱ ብዙ ስራ ተሰርቶ በዘመቻ መልክ ብዙ ነገር ያስቀረንበት ሁኔታ ከተቀባዮች ከሰሪዎች እንደዛ ተሰርቶ በከፍተኛ ደረጃ ቀንሰናል። ለ2015 ደግሞ ሌላ አቅድ አቅደን 2015 አሁን ሩብ አመቱን ስናይ የአምና በተመሳሳይ ሰዓት 2014 ሩብ አመቱ የመጀመሪያው ሩብ አመት ላይ ወደ 56 ነበር አፕን ያደረገው በድምሩ፣ አሁን ግን ወደ 37 ነው። ተሰማው ቀንሰናል ነው። እኛ አሁን በጥሩ ሁኔታ መከላከል ከፖሊስ ጋር በጣም ጥሩ እየሰራን ያለ ነው። ይሄ በተለያየ ነው። ኤሌክትሪክ ስርቆት አለ፣ ንብረት ስርቆት አለ። ኤሌክትሪክ ስርቆትን ያው ከአዲስ አበባ ፖሊሶች ጋር ከየክፍለ ከተማ ፖሊሶች ጋር በመተባበር ያው ማታ ማታ ኤሌክትሪክ ከሚሰሩ ጋር እንሄዳለን። ሌላው ይሄ ንብረት ስርቆት ላይ አዲስ አበባ ኢንተርፖል ጋር በመሆን ይሄ የሚያከማቸው አሉ፣ እንደገና አከማችተው ለኢንዱስትሪ የሚሰጡ አሉ። እዛ ድረስ ጫፍ ድረስ ሄደን ከፖሊስ ጋር በጣም ጥሩ የሚባል ስራ እየሰራን ነው የምንገኘው። በየጊዜው በተለያየ ክፍለ ከተማ የሚሰጠንን ጥቆማን መሰረት አድርገን ነው ከፖሊስ ጋር አለን። አንደኛ የክፍለ ከተሞች ካሉት ፖሊሶች ጋር የጋራ ፎረሞች አሉ፣ አንዳንዴ እንሰራለን። በጥሩ ሁኔታ እየሰራን ያለ ነው። በዚህ መልኩ ብዙ ቀነሰ ነገር አይተናል ባለፈው በጀት ዓመት አሁን ስናነጻጽር። ያነጋገርናቸው የመዲናዋ ነዋሪዎች በበኩላቸው ማህበረሰቡ መሰረተ ልማቶችን እንደ ግል ንብረቱ የመጠበቅና ጉዳት የሚያደርሱ አካላትን ለሕግ አካል አሳልፎ እየሰጠ ይገኛል ብለዋል። ህብረተሰቡ የኔ ነው ብሎ የመያዝ ጉዳይ ትንሽ ደከም ያለ ጉዳይ ይኖራል። ለምን አንዳንድ ወንጀሎች በሚፈጸሙ ጊዜ አሳሎ የመስጠት ጉዳይ በይሉንታም እንደዚህ መደረጋለው በማለት ራሱ ስጋት ላይ እየጣለ አሳልፎ የመስጠት ጉዳይ አናሳ ነው ማለት ይቻላል። አብዛኛውም ሰው ግን ከዚህ ተሳትፎ በአሁን ጊዜ ብዙ ሰዎች እያወቁ እየመጡ ስለሆነ አንዳንዱ የማሳልፎ የመሰጥ ጉዳይ አለ። ሁለተኛ ደግሞ የሚፈራባቸውም ነገሮች አሉ። እንደዚህ በመሰክር ፍርድ ቤት እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ፣ ጊዜን አባክናለሁ በሚል የራሱን እንትን የራሱን መብት አድርጎ አለመቁጠር ጉዳይ፣ እሱም የመላላት ጉዳይ ይኖራል። አንዳንድ ቦታ ላይ ሰርቆ ሲሮጥ ዝም የሚል አካል አለ። ይሄ ትክክል እንዳልሆነ አጋልጦ ለፖሊስ መስጠት ለደንቦች መስጠት ይሄ ሁሉ የተለመደ መሆን አለበት ማንኛውም ህብረተሰብ። እና በዚሁ ብንቀጥል ስርቆት ወንጀል ይጠፋል ብዬ አስባለሁ። ጥበቃና የሁሉም ሰው የኔ ባይነት ካልተጨመረበት የጸጥታ ኃይሉ ብቻ እነዚህን ነገሮች አድኖ እንትን ማድረግ አይችልም። ተግባራዊ ወይም ደግሞ የጥበቃ ሁኔታ ፍጻሜ ሊያገኝ አይችልም። የእያንዳንዱ ሰው የኔ ባይነት ምክንያቱም ያ ሁኔታ ነገ ራሱንም እንደሚጎዳ እያንዳንዱን ሰው ቤት ውስጥ የእያንዳንዱን ሰው ቤት እንደሚያንኳኳ ማወቅ መቻል አለበት ችግሩ። ስለዚህ መተባበር መቻል አለበት። ያ ህዝቡ ደግሞ እያንዳንዱ ሰው ያን ሁኔታ የመተባበሩን ሁኔታ ሲፈጽም ሲያደርግ ነገ ተጋላጭ መሆን የለበት። ነገ እጋለጣለሁ፣ ነገ ልጎዳ ይችላለሁኝ ቤት ተመልካች ሆኖ ነው የሚያል እያየ እየሰማ እነዛ ነገሮች ጥበቃ ሊኖራቸው ይገባል። የህብረተሰቡ ከለላ ሊያገኙ ይገባል። ከመሰረተ ልማቶች ጋር በተያያዘ በህግ ሊያስጠይቅ የሚያስችል የወጣ አዋጅ ቁጥር እንዳለ የህግ አገልግሎት ስራ አስኪያጅ አቶ ታሪኩ ማረጉ አብራርተዋል። ተጠያቂነቱ ምን ድረስ ነው የሚለው እንደሚታወቀው በሀገራችን መሰረተ ልማት በተለይ የቴሌኮሙኒኬሽን እና የኤሌክትሪክ መሰረተ ልማት አውታሮች ደህንነትን ለመጠበቅ የወጣ አዋጅ አለ። አዋጅ ቁጥር 464 በዚህ አዋጅ አንቀጽ 3 ስር ለቴሌኮሙኒኬሽን እና ለኤሌክትሪክ አውታሮች የተለየ ጥበቃ ተሰጥቷቸዋል። በዚሁ አዋጅ ቁጥር 464 አንቀጽ 4 ላይ ተቀምጧል።
ያስተዳደር አካላትም እንደዚሁ እንደየ ድርጊቱ ኃላፊነት ያለባቸው ወይ ደግሞ ኃላፊነት ጠይቁ እንደሚችሉ ያስቀምጣል። ሌሎችም ካስተዳደር አካላት ውጭ ያሉ አካላት ወንጀል እንደሚጠይቁ ተቀምጧል። በቅጣቱም ረገድ ከተመለከተ ከአምስት ዓመት እስከ 20 ዓመት በሚደርስ እስራት እንደዚሁም በተጨማሪ በገንዘብ መቀጮ እንደሚቀጡ ተደንግጎ ይገኛል። ለማንኛውም አገልግሎት ሊውሉ የሚችሉ የመሰረተ ልማት አውታሮች የሀገርና የሕዝብ ሀብት በመሆናቸው ሁሉም ዜጋ ሊጠብቃቸው ይገባል። ጉዳት ሊያደርስ የሚችል አጠራጣሪ ነገርን ማስቆምና ለሚመለከተው አካል ማሳወቅ የእያንዳንዳችን ግዴታና ኃላፊነት ነው። እኛ እያንዳንዱ ላይ ንብረት ላይ የምናስቀምጠው ነገር የለም። ስለዚህ ይህን የጀመርነው ከፖሊስ ጋር ቅድም ባልኩት በኢንተርፖል ጋር ሄደው አሰማርተው እንደገና አከማችተው ከዛ እንደገና ለኢንዱስትሪ የሚሰጡት ጫፍ ድረስ የተሰራው ዋናው መስሪያ ቤት ህግ ክፍል ሆኖ እኛ ከአዲስ አበባ ሪጅን ህግ ክፍሎች ጋር እንዳለ ከህግ ባለሙያ ከሆኑ የሰሩት ስራ ነው። ይህ ውጤት ተጠናክሮ ይቀጥላል፣ ውጤትም አምጥቷል። ስለዚህ በዚሁ ነው መቀጠል ያለብን ማለት ነው። የተረፈ ምርት የሆነ እና እያገለገለ ያለ የመጣ እቃ መቼም ሰው አእምሮ ያለው ሰው ጤነኛ ሰው መለየት ይችላል። የእኛ ደግሞ ጽሁፍ ሁሉ አለው ላው ላይ ኢትዮ ቴሌኮም የሚል በግልጽ ላው ላይ የተጻፈ ነው። እንደዚህ አይነት ንብረቶች ሲመጡ ተቀብሎ ወስዶ ከመግዛት ይልቅ ወንጀል ተሰርቶ እንደመጣ አውቀው እንዲተባበሩ እነዛን ሰዎችም ለህግ አሳልፈው እንዲሰጡ ባለመተባበር ባለመቀበልም እንዲረዱን ይህንን ድጋፍ እንዲያደርጉልን ከልብ እንፈልጋለን። በጣም አጭር ቁጥር የሆነ 828 የሚባል አጭር የጥሪ ቁጥር አለን። ማንኛውንም ጥቆማዎች ለፖሊስ በመስጠት የመተባበር ግዴታ እንዳለበትና ፖሊስም ከህብረተሰቡ ጋር በመሆን በመቀናጀት ይህንን የመሰረተ ልማት ስርቆት እንዳይፈጸም ቀድሞ መከላከል፣ ተፈጽሞ ከተገኘ ደግሞ ተጠርጣሪውን በህግ አግባብ እንዲውል በማድረግ በህግ የሚጠየቅበትን ሂደት ማመቻቸት የተሻለ ይሆናል የሚል ሀሳብ አለኝ። ተቋማችን የነጻ ጥሪ መስመር አለ 905። በዛ እየደወሉ እንዲያሳውቁ እንዲሁም የአስተዳደር አካላትም በተመሳሳይ ግንባታ ፍቃድ ሲሰጡ ሊሆን ይችላል፣ የተለያዩ የልማት ስራዎች ሲያከናውኑ በመሰረተ ልማት ላይ ጉዳት የሚያደርስ መሆኑ እያረጋገጡ ቢሆን ወይም ደግሞ ከተቋማችን ጋር በመነጋገር መረጃ በመለዋወጥ የልማት ስራዎቹን የሚያከናውኑ ቢሆን ከጉዳት መጠበቅ ይቻላል።